በአርባ ምንጭ ከተማ ህብረተሰቡን ከማህበረሰብ አቀፍ መድህን ተጠቃሚ ለማድረግ እየተሰራ ነው ተባለ። በማህበረሰብ አቀፍ መድህን የታቀፉትን ሰዎች መከታተል በማህበረሰብ አቀፍ ያልታቀፉትን ደግሞ ለማቀፍ እየተሰራ መሆኑን አርቲስት ያነጋገራቸው የአርባ ምንጭ ከተማ የጤና ጽፈት ቤት ኃላፊ ተናግሯል። እንደሚከተለው ተመልክተናል። የማህበረሰብ አቀፍ ጤና መድህን ግለሰቦች አስቀድመው በሚያዋጡት አንስተኛ ገንዘብ አንድ ሰው ቢታመም ምን ከፍላለው የሚል ስጋት ሳይደርበት ወደ ጤና ተቋም በመሄድ ህክምና የሚያገኝበት ስርዓት ነው። በአገር አቀፍ ደረጃ የማህበረሰብ አቀፍ ጤና መድህን ስርዓት እንዲስፋፋ የተለያዩ እንቅስቃሴዎች በተለያየ ጊዜ ሲደረግ ይስተዋላል። መደጋገፍ፣ ፍትሃዊነትና አሳታፊነትን የማህበረሰብ አቀፍ ስርዓት ውስጥ የሚያካትት ሲሆን በዋናነት የተሻለ ገቢ ያላቸው አንስተኛ ገቢ ያላቸውን የሚደግፉበት መሆኑም እሙን ነው። በመሆኑም በዚህ ስርዓት በርካቶችን ለማቀፍ እየተሰራ መሆኑንና እስካሁን ቁጥራቸው ቀላል የማይባል ሰዎችን በጤና መድህን ሽፋን ተጠቃሚ ማድረግ እንደተቻለ አርቲስት ያነጋገራቸው የአርባ ምንጭ ጤና ጽፈት ቤት ኃላፊ አቶ ማላሾኒ ይናገራሉ። አሁን ከረንትሊ ደግሞ ከጥቅምት 1 እስከ ጥር 30 በጤና ሚኒስቴር የጤና መድህን ስራ የሚሰራበት ወቅት ነው። በተለይ ማህበረሰብ አቀፍ የጤና መድህን ወይንም ማይጠም የሚባለውን በአገርም በክልልም እንደዚሁም በእኛ ከተማ ደረጃ ይሄ ተግባር እየተሰራ ያለበት ወቅት ላይ እንገኛለን። የማህበረሰብ አቀፍ ጤና መድህን በዋናነት አላማው በመረዳዳት ላይ የተመሰረተ መሆኑን ተናግረው በከተማዋ አመታዊ የጤና ወጪያቸውን መክፈል የማይችሉ ሰዎችን መደገፍ እንደተቻለም አክለው ገልጸዋል። አቶ ማላሾኒ በከተማዋ የጤና አገልግሎትን ተደራሽና ጥራት ያለው ለማድረግም ትህትና የተላበሰ ሩህሩህ የጤና ባለሙያዎችን ከማፍራትና የጤና መረጃ ትራንስፎርሜሽንን መሰረት ያደረገ አገልግሎት ለመስጠት የተለያዩ ጥረቶች እየተደረጉ መሆናቸውን ተናግረዋል። ዋና ዋና ስራዎች ከጤና ትራንስፎርሜሽን አጀንዳ አንጻር አንዱና ቁልፍ አጀንዳ ተደራሽና ጥራት ያለው የጤና አገልግሎት ለህብረተሰባችን ማድረስ ነው። ሁለተኛ ተንከባካቢ ሩሩና ተገልጋይ አክባሪ የሆነ የጤና ሰራተኛ ማፍራት ነው። ሶስተኛ ከተማ ወይንም ወረዳ ትራንስፎርሜሽን አጀንዳ ማሳካት። አራተኛ የጤና መረጃ ትራንስፎርሜሽን ተብሎ በዚህ ማይቀፍ ውስጥ የሚሰሩ ስራዎች ናቸው። በጤና ሚኒስቴር መመሪያ መሰረት ከጥቅምት 1 እስከ ጥር 30 ድረስ የጤና መድህን ሽፋን ላይ በትኩረት የሚሰራበት በመሆኑ ባለው ጊዜ ውስጥ ህብረተሰቡ ተጠቃሚ እንዲሆን ሲሉም መልእክታቸውን አስተላልፈዋል። እኛ በማህበረሰብ አቀፍ ጤና መድህን ህዝባችን በጣም ተጠቃሚ እንዲሆን እንፈልጋለን። የቀረውም በጣም አጭር ጊዜ ነው። ስለዚህ ይህን እንደ አገርም ያው በጤና መድህን ኤጀንሲ እስከ ጥር 30 ጊዜው የተገደበ ስለሆነ እዚህ ላይ ህዝቡ እንዲተባበርና ተጠቃሚ እንዲሆን እንፈልጋለን። በማህበረሰብ አቀፍ የጤና መድህን ለመታቀፍ አመታዊ መዋጮ መክፈል የሚጠበቅ ሲሆን መክፈል የማይችሉ ተብለው ለተለዩ ወገኖች ደግሞ መንግስት ሙሉ በሙሉ የሚሸፍንላቸው ሲሆን በአርባ ምንጭ ከተማም በሁለት ወር ጊዜ ውስጥ ከ100 በላይ ለሚሆኑ አባወራዎችና እማወራዎች አመታዊ የጤና ወጪያቸው እንደተሸፈነላቸው ነግረውናል።